አንድ ፓተርን ሴት ከተደረገ ሌሎቹን አቲቲዩዶች በዛው መሰረት ልናያቸው ስለምንችል እኛ አሁን የምናነሳቸው ኮር የሆኑ ቤዚክ የሆኑ አቲቲዩዶች ናቸው እነሱ ከገቡን አቲቲዩድን በሌላ ዳይሜንሽን እና ዶሜን ያሉትን አቲቲዩዶቻችንንም ራሳችን ለምሳሌ ጥላቻ አቲቲዩድ ነው አይደል በመጀመሪያ አቲቲዩድነት አለው ንቀት አቲቲዩድ ነው በኔጌቲቭነቱ ማለት አክብሮትም አቲቲዩድ ነው አሁን ሁሉንም አቲቲዩድ ስለማናነሳ በዚህ 3 ሳምንት ግን በጣም እነዚህ ነገሮች ሁሉ ፊድ የሚያደርጉትን ኮር የሆኑትን ዋና ዋና አቲቲዩዶች እናያለን ዛሬ ፓወርፖይንት አንጠቀምም ፓወር ቻርት ነው የምንጠቀመው እዛ ስክሪኑ አለሱት እንዳለ አይደል እሺ ስለዚህ ይሄ ባለ 5 ኮከብ አመለካከት የምንለው አንደኛ ሪሊ ፎከስ አድርገን በተወሰኑ ነገሮች ላይ በደንብ ከሰራን ከዛ በኋላ ድግግሞሽ ነው ከዛ በኋላ ያንን ማራባት ነው እና አንዳንድ ጊዜ በህይወት ውስጥ ከፍ ማለት አስፈላጊ ነው ግን ከፍ ብሎ መቅረት አያስፈልግም ደግሞ ዝቅ ለማለትም ፍቃደኝነት ያስፈልጋል ከፍ ለማለት ድፍረት ያስፈልጋል ከሰከሳለሁ ብሎ ላለመስጋት ማለት ነው ይሄ ፎርቲቲዩድ የምንለው እዚህ ጋር ነው የሚመጣው ዝቅ ብሎ ደግሞ ራስን አቬሌብል ለማድረግ ይሄኛውን ባላንስ የሚያደርገው ደግሞ ሂዩሚሊቲ ወይንም ደግሞ ትህትና የምንለው በዚህ ውስጥ ብዙ ነገሮች አሉ እነዚህ ነገሮች ሚዛን ይሰጣሉ አንዱ ለሌላው አንድ ሰው ደፋር ቆራጥ ጀግና ብቻ ሆኖ ግን ማክበርና ሌሎችን ማገልገል እንዳለበት ዝቅ ብሎ ለሌሎች ሰርቪስ ራሱን መስጠት እንዳለበት ካላወቀ በጣም ግትርና አሮጋንት ይሆናል ስለዚህ ይሄኛው ነገር ወደ ኔጌቲቭ ነገር እንዳይለወጥ ይሄኛው ምን ያደርገዋል ይስበዋል አንዳንድ ሰው ደግሞ ድፍረትና ቆራጥነት ሲያንሰው ትህትና ወደ ልምጥምጥነት ይለወጣል በያየው ፊት ሁሉ በቃ ትሁት በመባል ስም ግን ፈሪ ነው የሚሆነው ስለዚህ ትህትና ድፍረት ከሌለው ፍርሃት ይሆናል ድፍረት ደግሞ ትህትና ከሌለው ግትርነትና አምባገነንነት ያመጣል እዚህ ነው አንዱ እነኚህ ነገሮች ስፒክ ያደርግነው ኔክስት ዊክ የምናየው ነው ህይወት የኋላውን ማስታወስ የወደፊቱን ደግሞ መጋፈጥ ይጠይቃል ስለዚህ ኦፕቲሚዝም በምንልበት ጊዜ ወይም ደግሞ ቀናዊነት በምንልበት ጊዜ እንግዲህ ይሄን ቅርብ ነው ሌላ ማለት ትችላላችሁ እናንተ ወደፊትን በብሩህ መንገድ ማየት ነው በአብዛኛው የሚመጣውን ከፊታችን ያለውን ነገር መቀበል ነው ግን ይሄ ነገር ያለፉትን ነገሮች ከመናይበት እይታ ብዙ አይርቅም እዚህ ጋርም ደግሞ ምን አለ ግራቲቲዩድ የምንለው ወይም ደግሞ አመስጋኝነት በህይወታችን ያሉትንና የሆኑትን ነገሮች በማማረርና በብሶት ካየን ኦፕቲሚስት የመሆን ቻንሳችን የመጨለሙ ዕድል በጣም ከፍተኛ ስለዚህ ኋላችንንና ፊታችንን ላያችንንና ታቻችንን ምን ቀረ ወደ ላይና ወደ ታች ካለ ቱዲ ስለምታስቡ ነው መሃል ያላችሁ ስትሪዲ ያስቡ ወደ ላይና ወደ ታች ካደረግን ወደ ፊትና ወደ ኋላ ካደረግን ምን ቀረ መሃል እሱ ቱዲ ነው ሁለት ዳይሜንሽን ሶስት አድርጋችሁ አስቡ ግራና ቀኝ የሌለው ሰው አለ እንዴ ሁላችንም ላይና ታች ፊትና ኋላ ግራና ቀኝ አለን አሁን ግራና ቀኝ ነጥብ የመሰለቻችሁ ይሄኛው እንደዚህ ስለሆነ ነው እንደዚህ እናርገው እዚህ ጋር የሚመጣው ደግሞ ምንድነው እሱ ማመን እና መታመን አንደኛው ታማኝነትና አማኝነት ከሌለ ትረስት እና ትረስት ወርዝነስ ከሌለ ያሉን ሪሌሽንሺፖቻችንና ዝምድናዎቻችንና የምንሰራው ስራ ሁሉ ይሸረሸራል ትረስትን ወይም ደግሞ መተማመን ያልነው ማመንና መታመን ይፈልጋል መተማመን አይደለ ስለዚህ እነዚህን ነገሮች ማየት ከቻልን ሌሎች አመለካከቶችን ማየት ብዙ አይከብደንም ስለዚህ ማመን መታመን ወይም መተማመንን
እና ድፍረትና ወይም ፎርቲቲዩድ እና ሂዩሚሊቲ ትህትናንና ድፍረትን ለሚቀጥሉ ሳምንት ዛሬ እነዚህ ሁለት ነገሮች ላይ ነው ፎከስ የምናደርገው። አመለካከታችንን ከአቲቲዩድ ከኦፕቲሚዝም ግራቲቲዩድ ከሚለው አንፃር ነው የምናየው። ብዙ ጊዜ ስለ ኦፕቲሚስት የሚለው ቃል በአማርኛው ሁሉ የተለመደ ቃል ነው ኦልሞስት እና ይሄ ኦፕቲሚዝም የሚለው ቃል ይሄ ኦፕቲመም የሚለውን ቃል ላይ የተመሰረተ ቃል ነው። ኦፕቲመም ላቲናዊ ስሜት ያለው ቃል ነው። ኦፕቲመም ማለት ቤስት ማለት ነው ጥሬ ትርጉሙ። ቅንነት ከሚለው ቀናዊ የሚለውን ቀና የሚለውን ነገር የተሻለ ከሁሉም በምንም አይነት ሁኔታ ውስጥ ቢሆን ቀና የሆነውን ጥሩ የሆነውን ከተቻለ ቤስት የሆነውን ማሰብ ወይም ደግሞ እንደዚህ አይነት አመለካከት መያዝ ነው። ስለዚህ ኦፕቲሚዝምን በሌላ ቃል ቤስቲዝም ልንለው እንችላለን። ቀና ኢዝም ስላለ ነው ዊነት ያልኩት እና ቀና የሆነውን ነገር ማሰብ። በእያንዳንዱ ወልጋዳ ነገር ውስጥ ትንሽ ቀና ነገር አይጠፋም። ቀና ነገር እንኳን ባይኖር ቀና አስተሳሰብ ካለ ማቃናት ይቻላል። ስለዚህ አመለካከታችን ቀናውን ቀና አድርጎ ማየት፣ የተወላገደውን ደግሞ አይ ቀና ነው ብሎ ማለት ሳይሆን እሱ ዲናያል ነው የሚባለው። እንዴት ይቃናል ነገር ብሎ ተስፋ ለመቁረጥ እንደማለት ነው። ስለዚህ በእያንዳንዱ ሲቹዌሽን ውስጥ ቤስት ኬስ ሴናሪዮ መመልከት ነው። የሚገርማችሁ ነገር የኦፕቲሚዝም ተቃራኒ ምንድን ነው? ፔሲሚዝም ነው። ፔሲሚዝም ምን ማለት ነው? እሱም ላቲን ነው። ላቲንና ግዕዝ በጣም ሀብታም ነው። ምንድነው? ፔሲመስ ከሚለው ነው እሱ ደግሞ የመጣው። ፔሲመስ ማለት ጥሬ ትርጉሙ ወርስት ማለት ነው። ወይም ደግሞ the lowest bottom እንደማለት ነው። the lowest bottom ማለት ነው። ምን ማለት በቃ ዘቀጠ የወረደ ሁሉ ነገር ላይፍ ላይ ቤስት ካለ ምን አለ? ወርስት አለ። በዚህ አመለካከት ውስጥ የምናየው በአጠቃላይ ያለን እይታ የሚገመግም ነው እና ኦፕቲሚስት የሆኑ ሰዎች የሚሉት ምንድነው? ብዙ ጊዜ ጉድ ቢደበደብም ቢሰበርም ቢፈረካከስም መጨረሻ ላይ ራሱን ቢልድ አድርጎ ያሸንፋል። አልቲሜት ዊነሩ ጥሩ ነው የሚል ጥልቅ እምነት ነው። መጥፎ የለም የሚል ዲናያል አይደለም ትክክለኛ ኦፕቲሚዝም። በሌላ በኩል ደግሞ ካለው ጥሩና መጥፎ ቢደመር ጥሩ ይበልጣል። መጥፎ ለጊዜው ቢበዛም አሁን በኔ ህይወት ላይ ቢታይም ግን ኦቨርኦል the good is bigger than the evil። ከክፉ ይልቅ በጎ ነገር ይበልጣል የሚለው ነገር ሲሆን፣ ሌላው ምንድነው? ክፉ ነገር ጊዜያዊ ነው፣ ይመጣል ይሄዳል። ጥሩ ነገር ግን ዘላለማዊ ዘላቂ ነው የሚል እምነት ነው። እንግዲህ ፔሲሚስት ስንሆን ደግሞ እንገለብጠዋለን። አልፎ አልፎ ለቫኬሽን ያህል ጥሩ ብቅ እያለ አጫውቶን አታሎን ይሄድና ከዛ ደግሞ ክፉ መጥቶ ይጫወትብናል። ስለዚህ አሁን ይሄ እዚህ ጋር የምንወስነው ውሳኔ የህይወታችንን ሁለንተና የማቅለም ኃይል አለው። አቲቲዩድ ለዚህ ነው አቅጣጫ ጠቋሚ ነው ብለን ባለፈው የተነጋገር ነው። ዊንስተን ቸርችል አንድ ጊዜ ምን አሉ? ፔሲሚስት እና ኦፕቲሚስት የሚለያዩበት ዋነኛው መንገድ ኦፕቲሚስት የሆነ ሰው ችግር ሲያይ በችግር ውስጥ እድል ያያል። ፔሲሚስት የሆነ ሰው ደግሞ ጨለምተኛ የሆነ ሰው ደግሞ እድል ሲያይ ምን ይታየዋል? ችግር ይታየዋል። ስለዚህ ሁላችንም አንዳንድ ሰው ከብዙ ትልቅ እድል ውስጥ ምንድነው መጀመሪያ የሚታየው? ችግር ነው። አንዳንድ ሰው ችግር ነው ብላችሁ ስታለቅሱ ምን ያያል? እድል። ሁለቱም እንግዲህ ጽንፍ አላቸው። አንዳንድ ጊዜ ኦፕቲሚዝም ከተለጠጠ እንደማንኛውም የሚወጠር ነገር ወይ ከእጃችን አምልጦ እኛኑ ይጠብሰናል ወይ ተበጥሶ ችግር ይፈጥራል። ስለዚህ እነዚህን ነገሮች ወደ ጽንፍ ሳንወስዳቸው የምናይበት እይታ ነው። እንግዲህ በሌላ አነጋገር ጨለምተኝነትን ፔሲሚዝም ካልነው ብሩህነትን ኦፕቲሚዝም ልንለው እንችላለን። ምን ማለት ነው? በኦፕቲሚዝም ውስጥ ብሩህ የሆነ እይታ፣ ብሩህ የሆነ አመለካከት የሚለውም ነገር አለ። ብዙ ጊዜ
ፔሲሚስት እና ኦፕቲሚስት ተገናኝተው በጎ ነገር ሲያጋጥማቸው እይታቸው ይለያያል። ኦፕቲሚስት የሆነ ሰው ይላል በጎ ነገር ሲያጋጥመው ራሱን ከዛ ነገር ጋር ከኮዙ ጋር ወይም ከበጎ ነገር ጋር ቶሎ ሪሌት ያደርጋል። ፔሲሚስት የሆነ ሰው ደግሞ በጎ ነገር አይሰነብትም ብሎ ሲያስብ አይ ድንገት ነው እድል ነው እኔ አላቅም እንዴት እንደደረሰ እግዚአብሔር ነው የሚያውቀው ብሎ እዚህ ያ በጎ ነገር ደግሞ ክፉ ሲሆን ፔሲሚስት ምንድን ነው ምን እድሌ እዚሁ አይደለም ያው ባለፈው አመትም እንዲሆነ ብሎ ስታቲስቲክሱን ያዘንበዋል ማለት ነው። ለምን ከክፉ ነገር ጋራ ለመጣመር። ኦፕቲሚስት የሆነ ሰው ደግሞ አንዳንዴ ችግር ያጋጥማል። ችግርን በፐርስፔክቲቭ በማየት ስለዚህ ምንድነው እሱ ኦፕቲሚስት መሆን ማለት በጎ ነገር ጋር ራስን ሪሌት ለማድረግ ፈቃደኛ መሆን ነው። ክፉ ነገር በመጣ ቁጥር እድሌ ነው እንትኔ ነው ከሚል አመለካከት ራስን ወጣ አድርጎ ችግሩን ኒውትራል በሆነ መንገድ ማየት ነው። በሌላ በኩል ቅድም እንዳልኩት ፔሲሚስት የሆነ ሰው ችግር በሚያጋጥመው ጊዜ ችግሩ ሜዳ አይመስለው በቃ ሊሰነብት የመጣውን አልጋ ማንጠፍ ይጀምራል ችግሩ ማለት ነው። ኦፕቲሚስት የሆነ ሰው ደግሞ ችግር ሲመጣ ችግሩን ማባረሪያ መንገድ ምንም መንገድ ቢያጣ እስቲ ወይራም ቢሆን አጭሱ እዚህ ቤት ብሎ ማለት ታውቃላችሁ። አንዳንድ ሰው ትንሽ ቤቱ ፈካ እንዲል በሽታ በእይታ ቢጠፋ በምን ነው። ስለዚህ ቴምፖራሪነትን ከክፉ ነገር ጋር ማያያዝ ፐርማነንስን ወይም ደግሞ ዘላቂነትን ከበጎ ነገር ማያያዝ እነዚህ ነው የሚለያዩት እነዚህ ነገሮች። እና ሌላ ምንድነው እሱ ለምሳሌ ይሄ መድረክ ቀይ ከሆነ መድረኩ ብቻ ነው ቀይ። ኦፕቲሚዝም ማለት መድረኩ ቀይ አይደለም ብሎ ጣራጣራ ማየት ኦፕቲሚዝም አይደለም። ቅድም እንዳልኩት ኦፕቲሚዝም አይኔን ግንባር ያርገው የሚል እይታ አይደለም። እንደሱ አይነት ኦፕቲሚዝሞች ብላይንድ ኦፕቲሚዝም ይባላል። እሱ የራሱ ችግር አለው። ነገር ግን መድረኩ ቀይ ነው። ግን መድረኩ ቀይ ነው ማለት ሁሉ ነገር ደግሞ ቀይ አይደለም። ስለዚህ ክፉ ነገሮችን መወሰን፣ በጎ ነገሮችን አስፍቶ ማየት፣ የአምናውን ጥሩ ነገር ማስታወስ አይደል? ከኛ ለምሳሌ ህመም ከሆነ ያለው ገንዘብ ካለ ገንዘብ መኖሩ ጥሩ ነው ስለዚህ መታከም ይችላል ብሎ ህመሙን ሳይሆን ሶሉሽኑን ማየት ማለት ነው። ስለዚህ በችግር ውስጥ ሁሉንም ነገር አጥብቦ አለማየት ነው ኦፕቲሚዝም። ስለዚህ ይሄ በጣም እንትን ነው። አሁን እንግዲህ ጥያቄው እዚህ ጋር የሚነሳው ታዲያ ሰዎች ሲወለዱም ይህንን ነገር ይዘው ነው የሚመጡት ወይስ አንዳንድ ሰው እንዲሁ ቀና ነው አይደል እንዲሁ እግዚአብሔር የረዳው የሚመስል አለ በመከራ ውስጥም በችግር ውስጥም እያለፈ ሌላው ደግሞ በድሎስ ውስጥም የማማረር ዝንባሌ ያለው አለ። እንግዲህ ሁለት እይታዎች ነው ያሉት። ኔቸር ምን ያህል አስተዋጽኦ አለው? ይሄ ቴምፐራመንታል ዲስፖዚሽን ወይም ደግሞ ይሄ ያፈጣጠር የባህሪ ዝንባሌያችን ምን ያህል ለዛ ይጠቅማል? አሁን ሁሉም ሰው በተፈጥሮ ያሮጠ ሰው አለ እዚህ ቤት? የለም። ሁላችንም ሮጠናል። ቢያንስ ሸሽተን ሮጠናል። አባረንም የሮጥናለን። በአንዱ መንገድ ሮጠናል። ግን ሁላችንም ሯጭ እንደሆነ አናስብም። ለሩጫ ደግሞ በተለይ የተሰጠው የሚወለዱና የሚፈጠሩ ሰዎች አሉ። ለነሱ መሮጥ ቀላል ነው። ለነሱ መሮጥ ሽልማት ነው። እንዲሁ አንዱ እይታ ምንድነው እሱ ሚዛናዊ እይታ አንዳንድ ሰዎች ቴምፐራመንታቸው፣ አፈጣጠራቸው፣ ፐርሰናሊቲያቸው ያግዛቸዋል። እነሱ ግን ፔሲሚስት ለመሆን ችሎታ የላቸውም ማለት አይደለም አይደል? በጣም ኃይለኛ ሯጭ ሊሆን የሚችል ሰው ሳይሮጥ ሊሞት ይችላል እንደማለት ነው። በጣም ፔሲሚስት የሆነ ሰው ደግሞ ምን ማለት ነው? እሱ ተፈጥሮ ለኦፕቲሚዝም ብዙም እድልና ሪሶርስ ባትሰጠውም ራሱን በማስተማር በማንበብ ከእንደዚህ አይነት ሰዎች ጋር በኋላ መጣበታለሁ በመቆየት ወደ ኦፕቲሚዝም ራሱን መቀየር ይችላል። ስለዚህ ሁላችንም ቀናዊ የሆነ አመለካከቱ ስለመግባት ጄኔቲካሊ ያው ፈጣጣራችን እንግዲህ አላቅም እናታችን ማህፀንም ውስጥ የሰማኑ እኛ አይሰሙም ይባላል። ደግሞ ሙዚቃ ይሰማሉ እየተባለ ነው። አሁን ምን እንደሰማን ምን እናውቃለን? ያኔ እሱን ለምን ያው በእነሱ ለማሳበብ ሳይሆን እንደ ነገር ነው። የዛሬ 3-4 አመት ትውልድ እንግዲህ ቅድማያት ምናምን እነዛም በጂኒ ውስጥ የገባ ፔሲሚዝም ካለም እንግዲህ ቀስ እያሉ እሱንም እንግዲህ ከየት እንደመጣ የጂኑን ለጂኑን ተውና ኢንቫይሮንመንት ግን ትልቅ ኢፌክት አለ በሁለት መንገድ። አንደኛ ስናድግ አስተዳደጋችን በጣም
ያደግንበት ዘመንን ጨምሮ ያደግንበትን ቤተሰብን ይዞ በህይወታችን ውስጥ በጣም ኢንፍሉዌንሻል የሆኑ ሰዎች እኛ ላይ የጨመሩትን ነገር ጨምሮ ያቅኝት ነፍስ ካወቅን በኋላ ራሳችንን ወደ አንዱ ዘመን ብለን ልናገኘው እንችላለን። ስለዚህ ይሄ አድቫንቴጅ እና ዲስአድቫንቴጅ እንዳለ ቢሆንም ነገር ግን አመለካከት ነውና ቀናዊነት አቺቭ ሊደረግ የሚችል የአመለካከት ኳሊቲ ነው። ይሄ ጥናቶች የሚያሳያሉ። ትምህርት ቤት ውስጥ ተደርጓል። በኢቭን በ3 ወር ተማሪዎች ላይ ጥናቶች ተደርገው የሚያሳዩት ሰዎች ቀናዊነትን ከተማሩ መሆን ይችላሉ። ባለፈው እንዳልነው የአመለካከትና የአስተሳሰብ ለውጥ እድሜ የለሽ ነው። ሰዎች ፈቃደኛ ከሆኑ ሊለወጡ ይችላሉ። አንዳንድ ጊዜ ምን ያደርግልኛል እኔ ቀናዊ ብሆን ወይም ደግሞ ኦፕቲሚስት ብሆን ፔሲሚስት ብሆን ምን ዲፈረንስ ያመጣል? ኦፕቲሚስት በሆኑ ሰዎችና ፔሲሚስት በሆኑ ሰዎች መሃል ምን ዲፈረንስ አለ? እነኚህ ሰዎች አንዱ ቀና የሆነ አመለካከት ባለው ሰውና ባለሌለው ሰው መሃል ምን ዲፈረንስ አለው? ጥናቶች የሚያሳዩት በጣም ትልቅ ዲፈረንስ እንዳለ ነው። ከምንኖረው እድሜ ጀምሮ፣ ከምንኖረው የህይወት ኳሊቲ ጀምሮ፣ ከፐርሰናል ላይፋችን ጀምሮ፣ ከጤናችን ጀምሮ፣ ስራችን ላይ አጠቃላይ ማህበረሰቡ ላይ የሚኖረው ቶን ሁሉ ላይ ትልቅ ለውጥ አለው። በተለይ ሰዎች ሁላችንም ችግር ያጋጥመናል በህይወታችን። አሁን ችግር አያጋጥም ሊባል አይችልም። አሁን ኦፕቲሚስት እና ፔሲሚስት መሆን ችግርን አቮይድ ከማድረግ አንፃር አለ። ችግር ሲገጥመን ግን የምንወጣበት መንገድ ፔሲሚስት ችግር ውስጥ ብዙ ይቆያል። ተድመጥምጦ ስለሆነ ከወጣም በጣም አስቸጋሪ